በአይነትና በይዘቱ እጅግ ልዩ ሆኖ በቅርቡ በተከፈተው የሳይንስ ሙዚየም ውስጥ ዛሬ ፋና ቀለማት ቆይታውን ሊያደርግ ተገኝቷል። እንግዲህ እንደ አንዳንዶቹ በአካል ድሉ አግኝተን እዚህ ተገኝተናል። ሚሊዮኖች ደግሞ በቴሌቪዥን ለቀናት ሲከታተሉት የነበረ ጉዳይ ነው። ዛሬ በተለየ መልኩ በፋና ቀለማት የእናንተ ቤተሰብ ይሆናል። ጤና ይስጥልን። እንዴት ከርማችኋል? እንዴት አረፈዳችሁ? የተከበራችሁ ተመልካቾቻችን፣ ከእናንተ ጋር ስለምናሳልፋቸው ጊዜዎች በጣም ደስ ይለናል። ዛሬ ደግሞ ከዚህ ቀደም እናደርጋቸው ከነበሩት ጉዳዮቻችን መካከል አንዱ ከስቱዲዮ ለሰዓታት ይዘናችሁ እንወጣና አብረን የተለዩ አዳዲስ ነገሮችን የምናይባቸውን ጊዜያቶች እናዘጋጃለን። ስለዚህ ይሄ ቀን ከነዛ ቀናት መካከል እንደ አንዱ ነው ማለት ነው። ልክ ነው። ከነዛ ቀናት መካከል እንደ አንዱ ቢሆንም ግን ዛሬ የምንመለከተው ከነበሩን ቀለማት መካከል የተለየ ሆኖ ወደ ሳይንሱ ገባ ብለን ደግሞ በርከት ያሉ ጉዳዮችን እያነሳሳን ቆይታ እናደርጋለን። እኔና ማሂ ብቻ አይደለንም፣ ባልደረቦቻችን እዚህ አሉ። ደግሞም ቆንጆ ቆንጆ ጉዳዩን የተሻለ የሚያስገነዝቡን ደግሞ እንግዶችንም አዘጋጅተናል። ስለዚህ እለታችሁን አብራችሁ እንድታሳልፉ እንጋብዛችኋለን። ማሌት ከበደና ሀሰን አብራር አብረናችሁ ቆይታ እናደርጋለን። አዎ ዛሬ ሰንበት ነው፣ እረፍት ነው። ስለዚህ ቤታችሁ ናችሁ። እነዚህን ውብ ነገሮች ስናሳያችሁ ያያችሁት እሰይ፣ ላላያችሁት ደግሞ ይሄም አለ እንዴ ብላችሁ እንድታዩት ልባችሁን ለማነሳሳት በማሰብ ነው። ለማንኛውም ፋና ቀለማት ተጀምሯል። ከኛ ጋር ስለምትሆኑት ጊዜ በጣም እናመሰግናችኋለን። ደግሞ በያላችሁበት መልካም ጊዜ እንዲሆንላችሁም እንመኛለን። ልክ ነው። በሙዚቃ መግቢያችን እናደርጋለን። ስንመለስ ከእንግዳ ጋር ደስ የሚል ቆይታችንን እንጀምራለን። ይሄንን ክብ በሙሉ እናዳርሰዋለን፣ ቤቱን ማለት ነው። እዛ ውስጥ ብዙ ነገሮች አሉ። እነሱን እየተመለከትን ቆይታ እናደርጋለን። ሰላም ጤና ደህንነት ለሁላችሁም እንዲሆን እንመኛለን። ፋና ቀለማት ዛሬ ከስቱዲዮ ወጥተናል። ከስቱዲዮ ወጥተን ደግሞ ሰሞኑ ለሀገራችን ለትውልድ ስጦታ የሆነ ቦታ ላይ እንገኛለን ተባብለናል። ስለዚህ አንዳንድ ጉዳዮችን እያሳየናችሁ አብረን እንቆያለን። ሙዚቃ ጋብዘናችኋል፣ መልሰን ተገናኝተናል። እናመሰግናችኋለን። ልክ ነው። ዛሬ እኔና ማሂ እዚህ ስንቆይ ብቻችንን አይደለንም፣ በጣም በርካታ ጎብኚዎች አሉ። ከዛ ባሻገር ግን የተለያየ መረጃን እናንተ በየቤታችሁ አረፍ ብላችሁ ማግኘት እንድትችሉ ደግሞ እንግዳም ጋብዘን ቆይታ እናደርጋለን። እንግዳችን ደርሰዋል። ሰላም ነው። ስጦታ እንደምን ታዲያስ? ይመስገን። እናመሰግናለን፣ ጊዜ ስለሰጠን፣ ትኩረት ስለሰጠን፣ ስላከበርከን። ትውውቅ ይደረጋል አሁን። መልካም፣ አመሰግናለሁ። እናንተም እንኳን ደህና ቆያችሁ ብያለሁ። ለተመልካቾችም ራሴን ለማስተዋወቅ ያህል ተስፋዬ ዘውዴ ይባላለሁ። የአርቲፊሻል ኢንተለጀንስ ኢንስቲትዩት የኮሚኒኬሽን ጉዳዮች ዳይሬክተር ነኝ። ጎሽጎሽ፣ በጣም ነው የምናመሰግነው። ዛሬ በፋና ቀለማት ቆይታችን እንግዲህ እየተዘዋወርን እናያለን። ስለዚህ አብረን ስለምትቆይም እናመሰግናለን። ምንም ችግር የለም። ጊዜ በፈቀደልን መጠን እዚሁ በምንገኝበት ቦታ ላይ ያሉ ዋና ዋና ጉዳዮችንም እየተመለከትን ቆይታችንን ከተመልካቾች ጋር እናደርጋለን። ደስተኛ ነን። በጣም ብዙ ሰዎች መጥተው ሲመለከቱ ተመልክተናል። እኛም እዚህም ለቀረጻ ስንመጣ እዚሁ እንደቆመን ግን ተመልካቾች መሰረታዊ የሚባለው ነገር ማግኘት እንዲችሉ የመግቢያ ጉዳይ ጥቂት እናንሳላቸውና ጥቂት ትውቂያ ካገኘን በኋላ እየተንቀሳቀስን ጉብኝታችንን እናደርጋለን። ከቆሙበት መጀመር ጥሩ ነው። ስለዚህ ካለንበት ጀምረው የምንገኘው በሳይንስ ሙዚየም ውስጥ ነው። እንደምትመለከቱት ዋናው ሎቢ ወይም ደግሞ እንግዶች ከፊት ለፊት ካለው በር ከገቡ በኋላ የሚያገኙበት የመጀመሪያው ሬጅስትሬሽንን ወይም ደግሞ የመጀመሪያ ገጽታን የሚመለከቱበት የሙዚየሙ ፊት ልንለው እንችላለን። ፊት ለፊት እንደምታዩት ዲስ ኢዝ ሮድ ቱ ሳይንስ፣ ሳይንስ ሙዚየምን በትክክል የምናይበት ቦታ ነው የምንገኘው። በአጠቃላይ በሳይንስ ሙዚየም ውስጥ ከምንገኝባቸው ጉብኝት ከሚደረጉባቸው ክፍል ውስጥ የመጀመሪያው የእንግዶች መቀበያ ክፍል ላይ እንገኛለን። ከዛ ደግሞ በግራና በቀኝ በኩል ደግሞ እየተንቀሳቀሰን የምንመለከታቸው ጉዳዮች ይኖራሉ። እዛ ከምርቃቱ ጀምሮ አሁን እስካለንበትና ቀጣይ ይህንን ወር ሸኝተን ቀጣይ ወርም ደግሞ እስከሚመጣ ድረስ አጋማሽ ድረስ ቆይታ ይኖረናል። ምን ምን ጉዳዮች እናያለን? ያው ቆይታ እናደርጋለን። ሳይ ደስ ይላል። እኔ ምን እንደው ዝም ብዬ ቀና ብዬ ሳይ እንደ ልጅ እነዚህ ነገሮች በጣም ደስ ብለውኝ ነበረ። አዎ ወደድሻቸው? በጣም። የቱ ጋር ነን? እኛ የምንገኘው ፊት ለፊት ላይ እዚህ ጋር ነው ያለነው፣ ፕላኔት እርዝ ላይ ማለት ነው፣ ወይም መሬትን ላይ ነው የምንገኘው። የተለያዩ ፕላኔቶችን ወይም ደግሞ እነሱን ከህዋ አካላት መካከል ከሚገኙት ይወክላሉ ተብሎ የታሰቡ ሞዴሎችን ነው እየተመለከተን ያየ ነው። ፊት ለፊት ያው ሙቀቷን ፊልም ማድረግ ባንችልም በከለር ግን እንመለከተዋለን። ፀሐይን ነው እያየን የምንገኘው። ስለዚህ በፀሐይ ዙሪያ ላይ ፕላኔቶች ይሽከረከራሉ። በመሰረታዊ ሳይንስ ላይ የተማርነው ኮንሰፕት አለ። ስለዚህ ከዛ ጀምሮ ይቀጥላል። ዙሪያውን ስትመለከቸው እያንዳንዱ ስትራክቸራሊ የሚናገረው ነገር አለ፣ ውበት እንደተጠበቀ ሆኖ ማለት ነው። ስለዚህ ከፍም ስንል ባለንበት ቦታ ላይም ሆነ የምንመለከተው ሳይንስ እና ሳይንስ ይሆናል ማለት ነው። እሱን እያየን ነው።
ስለዚህ መሰረታዊ ሰው ይዘናል ብለን እናስባለን። ዋና ሰው ይሻል ነው ያለው። አይ ዋና ነው። ስለዚህ ተመልካቾችም አብረውን እንዲቆዩ እንጋብዛለን። ብዙ ነገሮችን ይመለከታሉ፣ ብዙ ነገሮችን ይሰማሉ ብለን እናስባለን። ግን ደግሞ ስቱዲዮ ደርሰን እንመለስና ቆይታችንን እንቀጥላለን። እየተንቀሳቀስን ለሱ ዝግጁ በጣም ዝግጁ ነኝ። ተመልካቾችም አብረውን እንዲቆዩ ነው የምጋብዘው። አዎ፣ በሳምንቱ እንግዲህ ከነበሩ መነጋገሪያ ከሆኑ ጉዳዮች መካከል አንዱ ይሄ የሳይንስ ሙዚየም በአዲስ አበባ እና ደግሞ በኢትዮጵያም መከፈቱ እንደሆነ ይታወቃል። ስቱዲዮ ሄደን ደግሞ በሳምንቱ የነበሩ ጉዳዮች ምንድናቸው፣ በከተማችን፣ በሀገራችን፣ በማህበራዊ ጉዳይ መሰል እንዲህ ያሉ ነገሮች እንዴት ያሉ ናቸው የሚለውን እንመለከታለን በቀጥታ ስርጭት። ለዚህ ደግሞ ሜሮን ንጉስ እየጠበቀቻችሁ ነው። ስለዚህ ከሜሮን ንጉስ መልስ ደግሞ በሳምንት ውስጥ የነበሩትን ክንውኖች ተመልክታችሁ እዚሁ ሳይንስ ሙዚየም ውስጥ እንገናኛለን። ብዙ የምንመለከተው አለ። ስለዚህ ጠብቁ ለማለት እንወዳለን። በግራ ነው በቀኝ ነው የምንሄደው? እንቀጥሎ አሁን ካለንበት ከኔ በግራ በኩል ወይም በአንተ በኩል እንቀጥላለን። ማሄድ ትከተይናለሽ። አንድ ባንድ እናያለን። ከስቱዲዮ ቆይታችሁ ስንመለስ ደግሞ በቀጥታ ከተመልካቾች ጋር አብረን ትራቭል እናደርጋለን። ስለዚህ ጉዞ ይጀመራል። እንችላለን። አሁን ፊት ለፊት ከገባንበት በር ወይም ደግሞ እንግዶች ከውጭ በር ወደ ዋናው የሳይንስ ሙዚየም ከገቡ በኋላ የሚያገኙትን የቀኝ ክፍል ይዘን ነው ጉዞ የምናደርገው። እንግዲህ ያው ጉብኝታችንን የምንጀምረው በአርቲፊሻል ኢንቴሊጀንስ ኢንስቲትዩት ውስጥ ከሚገኙ ማሳያዎች መካከል ይሆናል ማለት ነው። አሁን ወደ 38 የሚደርሱ የግል አንቀሳቃሾች ወይም ስታርታፖች ምርትና አገልግሎቶቻቸውን የሚያሳዩበት ነው። ፊት ለፊት እንደምትመለከቱት እንግዲህ ጎብኚዎችም ደግሞ በቦታው መጥተው ይጎበኛሉ። ከፋይናንስ ሴክተር ላይ ከሚገኘው አንደኛውን የቀናን የሚባል ነው የብድር አገልግሎትን በማመቻቸት በኩል ያለውን ፋይናንስ ዘርፍ ላይ የአርቲፊሻል ኢንቴሊጀንስ ቴክኖሎጂን በመጠቀም የሰውን ባህሪን በማጥናት ጭምር ብድር መስጠትን፣ መቀበልን የመሳሰሉ ጉዳዮችን የሚያሳየ ነው የሚሆነው። እንግዲህ ከእሷ ጋርም ደግሞ ተመልካቾች እየመጡ ጎብኚዎችም እየመጡ በጋራ ጉብኝታቸውን ማድረግ የሚችሉበት ይሆናል ማለት ነው። ጉብኝታችንን እንቀጥላለን ማለት ነው። ከእሷ ጀምሮ እንግዲህ መልካም እነዚህ የተለያዩ የድሮን አይነቶች አሉ። ማን እንዲሆኑም አሉ ማለት በሰው ልጅ የሚንቀሳቀሱ እንዲሁም ከሰው ልጅ ውጭም ደግሞ ሊንቀሳቀሱ የሚችሉ ማለት ነው። እነዚህን ሁለት ድሮኖች እየተመለከትን ያለ ነው። ከነዚህ መካከል አንደኛው ወጣት ብሩክ ይባላል። የምታውቁት ከሆነ የወላይታ ልጅ ነው። እናንተ እንግዳ ነበር። በጣም ጥሩ። ስለዚህ የመጀመሪያው ፓን አፍሪካን ኤአይ 2022 የኤግዚቢሽን እና ኮንፈረንስ ላይ የራሱን ስራዎች ይዞ የተገኘ ወጣት ነው። ወላይታ ነው አካባቢ ትውልዱ። እዛ ነው እነዚህን አውሮፕላኖችም ይችን አውሮፕላን እና ሌሎች ድሮኖችን እየሰራ የሚገኘው። በቀጣይ ይችን አውሮፕላን የሚጠበቁባትን ፋሲሊቲዎች በተለይም የሴፍቲ ጉዳዮችን ካሟላ በኋላ እሱ ደግሞ በቀጥታ ለመብረር ዝግጅቱን እያደረገ የሚገኝ ልጅ ነው። እነዚህ የምናያቸው ግን ደግሞ ድሮኖች ናቸው። የተለያየ አገልግሎት ይሰጣሉ። ለወታደራዊም ለሲቪል አገልግሎት መስጠት የሚችሉ ናቸው። እንግዲህ እዚህ ቦታ ብቻ ቆም ከምንል ወደ ውስጥ ደግሞ ገባ እያል ሌሎችንም ቦታዎችን ማየት እንችላለን። በርታ በር እና መሰግናለን። እንግዲህ ያው ጉብኝታችንን ቀጥለናል። ተመልካቾች የደረስንበት ቦታ የስማርት ሲቲ ፕሮጀክት ነው። ይህም ማለት የአፍሪካ ዋና ከተማ አዲስ አበባችን ዳይቨርሲቲ ያለባት ከተማ ናት። በተለይ በቋንቋም በተለያዩ ማንነቶች ልንገልጸው እንችላለን። ስለዚህ ይቺ ከተማ ኢታስቱ ቢ ሴፍ ማለት ደህንነቱ የተጠበቀ መሆን መቻል አለባት። ያንን ለማድረግ እንደምትመለከቱት ይህ የስማርት ሲቲ ፕሮጀክት የሚያሳየው የከተማዋን የተለያዩ ቦታዎች ላይ በአርቲፊሻል ኢንቴሊጀንስ ቴክኖሎጂ አልጎሪዝምን መከተል የሚችሉ ካሜራዎች ተተክለዋል። እነዛ ካሜራዎች አንድ የፊትን ገጽታ በመመልከት ፌስ ሪኮግኒሽን ይባላል፣ እሱን ዲቴክት ያደርጋሉ። ሁለተኛ ደግሞ የላይሰንስ ፕሌት ሪኮግኒሽን ወይም ደግሞ የመኪና ሰሌዳን ማለት ነው። የሚያደርጉት ምንድነው? የፊት ገጽታን ከፊት ገጽታ ጋር ቀድሞ ከሰጣቸው ሞዴል ጋር ወይም ካገኙት ምስል ጋር በማመሳሰል ይህ ከዚህ በፊት የሚፈልግ ሰው ከሆነ ወይም ደግሞ ለህግ ማስከበር አካላት አስፈላጊ ሆኖ ከተገኘም እነዛን በትክክል መለየት የሚያስችሉ ናቸው ማለት ነው። በተመሳሳይም ደግሞ ከተማችን ውስጥ መቼም መኪና ጠፋን እየሰማችሁ ይመስላል አይደል? ልክ ነው። ወደም አይደለ እሱበት ነው መኪና ከነ ነፍሱ ጠፋ እየሰማን ያለ ነው። ስለዚህ እነዛ ምንድነው የመኪናዎችን ሰሌዳዎችን በቀላሉ መለየት ስለሚያስችሉ ከዚህ በፊት ካሉ ሰሌዳዎችና አሁንም በካሜራው ደግሞ ከሚገኙ ካሜራዎች ጋር በማመሳሰል ያ መኪና በሚያልፍበት አካባቢ ላይ
የተተከሉ ካሜራዎች ደግሞ ማፕ አላቸው ወይም ካርታዎች ያረፉባቸው ቦታዎች ይገኛሉ መሬት ላይ ማለት ነው። ስለዚህ ባለፈበት ቅጽበት የት ቦታ ላይ እንዳለ ምልክት ስለሚያሳዩ ወይም ወደ ኮማንድ ሴንተር መረጃዎችን ስለሚልኩ በቀጥታ ለህግ ማስከበር አካላት ላይ የተሰማሩ አካላት ደግሞ መረጃው በፍጥነት ስለሚኖራቸው አንድ በፍጥነት ይወስናሉ፣ ሁለት አኪዩሬት የሆነ መረጃ እንዲኖራቸው ያስችላል፣ ሶስት ደግሞ አላስፈላጊ እንግልትን ወጭን ጊዜን የመሳሰሉትን ማስቀረት ይችላሉ። እንግዲህ ይሁን ሊሆን የሚገኘው አርቲፊሻል ኢንተለጀንስ ቴክኖሎጂ የዳበሩ ስለሆነ ነው። እዚህ ኤግዚቢሽን ላይ እየተመለከትን ያለነው እነዚህ ሆኖ እንጂ ከዚህ ከፍ ባለ ደረጃም ደግሞ አገልግሎት መስጠት የሚችሉ የተለያዩ ካሜራዎች በኢንስቲትዩት ውስጥ ይገኛሉ። በተለይ እንግዲህ ከተማችን ውስጥ ስንሰማ ሌላኛው አስቸጋሪ ከሆኑ አደጋዎች መካከል የእሳት አደጋን ያው መረጃው እንዳላችሁ ተስፋ አድርጋለሁ። እዚህም እዛም የተለያዩ እሳት አደጋዎች ሀፕን ካደረጉ በኋላ የጉዳት መጠናቸው ከፍ ባለ ካለ በኋላ በብዛት እንግዲህ ምስጋና ለእሳትና ድንገተኛ አደጋ መቆጣጠር ባለሙያዎች ይሁንና ሲቆጣጠሩት ከህብረተሰቡ ጋር በመሆን ችግሩ ይፈታል። ነገር ግን የአርቲፊሻል ኢንተለጀንስ ቴክኖሎጂን የተላበሱ እነዚህ ካሜራዎቻችን ፊት ለፊት እንደምታያቸው አይነት ካሜራዎችና ሌሎችም ጭምር ማለት ነው ስሞክ እንዲቴክት ያደርጋሉ ወይም ጭስን። ስለዚህ እዚህ ቦታ ላይ ከተለመደው የህይወት አኗኗር ዘይቤ ወጣ ያለ የሆነ ነገር እያየሁ ነው ይላል። ስለዚህ ብታዩ ጥሩ ነው፣ ይሄ ነገር ትክክል ይመስላችኋል የሚለውን ነገር ይልካል። አላስፈላጊ ክራውድ ወይም ጋዘሪንግ ቢኖር አንዳንድ ያልተፈቀደ ሰላማዊ ሰልፍ ሲባል እንሰማለን። እንደዚህ ምንድን ነው ያልን ያለነው ከመደበኛው የህይወት አኗኗር ወይም ከህይወት ዘያችን ወጣ ያለ ነገሮች ሲመለከት ይህ ነገር ከኖርማሉ ወጣ ያለ ነው። ስለዚህ እያወቃችሁት ነው ሳታቆት ነው ማስተካከያ እርምጃዎች መውሰድ ያስፈልጋችሁም የመሳሰሉ እርምጃዎችን እንድንወስድ እድል ይፈጥርልናል። እንደምትመለከቱት እንግዲህ የአንዱን ገጽታ ከሌላው ገጽታ ጋር በማመሳሰል ከዚህ በፊት ያለን ኢሜጅ ወይም ፌስ ሪኮግኒሽን ከሌላው ጋር እየለየ ነው ካሜራውን የምንመለከተው። ስለዚህ እነዚህና ሌሎች ነገሮችን በማየት ከተማችን ብሎም የሀገራችን ዋና መዲና ይህ ፓን አፍሪካን AI 2022 የተዘጋጀላት አፍሪካችን ዋና ከተማዋ አስተማማኝ የሆነች ሰላሟ ደህንነቷ ጸጥታው የተጠበቀ ሆኖ ለከተማዋ ነዋሪዎችም አጠቃላይ ለሀገሪቱ ሰዎችም ደግሞ መዲናቸው ሴፍ መሆን መቻል አለባት። ያንን ለማድረግ ነው የአርቲፊሻል ኢንተለጀንስ ኢንስቲትዩት ይህንን ቴክኖሎጂ በከተማዋ በተለያዩ መንገዶች ላይም ዲፕሎይ በማድረግ ካሜራዎችን አስተማማኝ የሆነች ደህንነቷና ጸጥታው የተጠበቀ እንድትሆን እየተሰራ የሚገኘው ማለት ነው። ይህንን ይመስላል እዚህ ቦታ ላይ የምንመለከተው ማለት ነው። አንዱ መሰረታዊ ነገር እንደውም ከመኪናው ጋር በተያያዘ ቀደም ሲል ስናነሳ የነበረው በጣም ወሳኝ አገልግሎት እንዲሰጥም ያረጋል ብለና ምናስበው የሌሊት እንቅስቃሴዎች ይኖራሉ የመኪኖቹ የተለያየ አደጋ ሊፈጠር ይችላል። ትክክል። እሱ መያዝ መቻሉ ትልቅ ነገር ይመስለኛል። ከዚህ በፊት እንደ ዘበት የሚታለፉና የሚያመልጡ ነገሮች ስለነበሩ እሱ ነገር አለ። አሁን ምንድነው የተጠያቂነትን መንፈስ የህግ የበላይነትንም ለማስረጽና ለማረጋጋት ደግሞ ያግዛሉ። ያው ሰውን አይተኩም ነገር ግን ለሰው ልጅ አጋዥ ሆናሉ። ለህግ ማስከበር አካላት ላይ የተሰማሩ ወገኖቻችንም ደግሞ ተጨማሪ አቅም ነው የሚሆናቸው ማለት ነው። ስልጣናዎች የሚሰጥ ያው ካፓሲቲ ቢልዲንግ ወይም ደግሞ የሰው ልጅ አቅምን ክህሎትን ለማበልጸግ አይደለም እናደርገው እንደዛው ቴክኖሎጂም ደግሞ የሰው ልጅ አቅም ከፍ እንዲል ያደርጋል ማለት ነው። ውሳኔ ስንሰጥም ዝም ብለን ዘልማዳይ በሆነ ነገር ሳይሆን በተጨባጭ የሆኑ መረጃዎች ላይ ተመስርተን ውሳኔ ማስተላለፍ እንችላለን። ለምሳሌ አንተ እንዳነሳው ሁሉ የትራፊክ አደጋዎችን በተመለከተ እነዚህ ካሜራዎች ባሉባቸው አካባቢ በሌሊት እንቅስቃሴዎች ላይ ምናልባት ትራፊክ ፖሊሶቻችን ወይም ደግሞ ሰው በሌለበት አሳቻ ሰዓት ላይ ሊሆን ይችላል አደጋው የተፈጠረው። ነገር ግን ምናልባት ያንን አደጋ ድርሶ ሊሰወር የሞከረ አሽከርካሪ እንኳን ቢኖር እነዚህ ካሜራዎች ከነሰዓቱ ከነቦታው ከነቀኑ በደንብ ሬጅስተር አድርገው ይይዛሉ። ይሄው ይባልለት ነው እውነት ነው። በዛ መሰረት ይሆናል ማለት ነው። ስለዚህ ትልቅ ስራ ነው የሚሰራው። በነገራችን ላይ የሌሎች ሀገራትን ተመክሮ ብንመለከትም እነዚህ ካሜራዎች በጣም ትልልቅ ስራዎች እየሰሩ ነው የሚገኙት። እንደምታውቁት የዩናይትድ አረብ ኤምሬትስ እና ቻይናን እና ሲንጋፖርን የመሳሰሉ ትላልቅ ከተሞችም ሳይቀር በአርቲፊሻል ኢንተለጀንስ ቴክኖሎጂ ከተማዎቻቸውን የትራፊክ እንቅስቃሴያቸውን ስማርት እያደረጉ ነው የሚገኙት። most likely አዲስም እንደዛ መሆኗ ምንም ጥርጥር የለውም። ይገባላል፣ ያስፈልጋል። ምንም ጥያቄ የለውም። ትልቅናን ወደ ትልቅ ጎዳና ምን ሻገራለን ማለት ነው። ያን ያደረገ ነው ምን ገኘው ማለት ነው። ምናልባት እዚህ ምን መለከተው ነገር ቢኖር አንድ ሮቦት ነው ያለው። እሱ ደግሞ ከቀደም እንግሊዝ ሰላምን የተመለከተ ነው። አሁን ደግሞ አንድ ወንድ ሮቦት አለ። እሱ ሮቦት ለህግ ማስከበር አካላት ያገለግላል። በተለይም ለመከላከያ አገልግሎት መስጠት ይችላል። ልብሱን እንደምትመለከቱት የመከላከያ ልብስ እና የለበሰው አሁን ባለበት ሁኔታ ላይ 360 ዲግሪ እየተሽከረከረ የተመለከተውን ነገር በሙሉ እንድናይ እድል ይፈጥርልናል። እንቅፋቶች ቢኖሩት ይለያል። አላስፈላጊ እንቅፋቶችን እሱ ላይ ጥቃት እንዳይደርሱ አቅጣጫውን ሁሉ እየቀየረ ችግሮች ካሉ
ከተሰጠው ሚሽን ቦታ ለመድረስ መንገዶችን እየቀየረ ቢሆን በተአለመለት ቦታ ላይ ይደርሳል። በሚሰጠን ምስል ደግሞ የምስልም የድምጽ ዳታዎችንም ወደ ኮማንድ ሴንተር ስለሚልክልን በቀጥታ ያን መረጃ ይዘን ውሳኔ ሰጪዎች ፖሊሲ ሜከርስ በሙሉ ያን መረጃ ግብአትነት ወስደው ሊጠቀሙበት ይችላሉ። የሰው ልጅ ለመኖር ሲል አላስፈላጊ መስዋዕትነት ከመክፈል ይልቅ በጥቂት መስዋዕትነትም ቢሆን ደግሞ አገር ሰላም መሆን አለበት፣ ወገን ሰላም መሆን መቻል አለበት፣ የአገር ዳር ድንበር መጠበቅ አለበት። ያንን ደግሞ በቴክኖሎጂ ማዘመን ቅንጦት አይደለም ለኛ መሰረታዊ ጉዳይ ስለሆነ ማለት ነው። ፊት ለፊት እንግዲህ የተንጎማለን ለምታዩት እሱ ሮቦት ነው ማለት ነው። በቀጣይ በደንብ የተሻሉ አዳዲስ ማሻሻያዎች የሚደረጉለትና ተራራ መውጣት አለበት፣ ቁልቁለት መውረድ መቻል አለበት። እነዛ የሃርድዌር ጉዳዮች ናቸው። ያን ያህል ከባድ አይደለም። በትክክል ማሰብ መወሰን ማሰላሰል ከቻለ ትልቁ ጉዳይ እሱ ስለሆነ ማለት ነው። ያንን ለማድረግ ደግሞ የአርቲፊሻል ኢንተለጀንስ ኢንስቲትዩት በደንብ በትጋት እየሰራበት ነው የሚገኘው። ስለዚህ በአሁኑ ሰዓት ላይ ከሚገኙ ሮቦቶች መካከል ሁለቱ ፊዚካል ሮቦቶች አሉ፣ እንዲሁም ቨርቹዋል ሮቦትን ጨምሮ ማለት ነው። ያው በሮቦቲክስ ዲፓርትመንት ውስጥ እየተሰሩ ከሚገኙ ስራዎች መካከል ይሄንን እናገኛለን ማለት ነው። አሁን ካለንበት ከፍ ብለን ወደ ጣሪያ ላይ እንወጣለን ማለት ነው። ያ ማለት የመመልከቻ ሰገነትን እናያለን ማለት ነው። አዲስ አበባችንን በተለያየ አንግል እየተዟዟረን ካሜራችን ለተመልካቾች ያሳየልናል። በደንብ መመልከት እንችላለን። የሚገርም ገጽታ ነው ያለው። ከፈለግን ሞርኒንግ ላይ ሰንራይዝን፣ የጧት የንጋት የፀሐይን የጮራን ፍንጣቂ እናያለን። ከፈለግን መሸት ሲል ደግሞ ሰንሴትን፣ ፀሐይ ጀንበርግሯ ዘቅዘቅ ሲል የሚኖረውን የተፈጥሮ ውበትን በመገረም የምንመለከትበት ውብ ቦታ ነው። ከዛ በተጨማሪም ደግሞ በከተማችን እምብርት ላይ እንደመገኘቱ መጠን በአካባቢው ላይ እንግዲህ በአሳለፍናቸው 3 ዓመታት አካባቢ የሚገራርሙ ስራዎች ተሰርተዋል። ቀና ስንል ወደ ላይ የፍሬንድሺፕን እንመለከታለን፣ ወይም ወዳጅነት አደባባይን። ከበስተኋላ በኩል ቤተ መንግስቱን መመልከት እንችላለን። ዩኒቲ ፓርክን እንመለከታለን። ዘቅዘቅ ካልን ደግሞ እንደነ ውጭ ጉዳይን እንዲሁም ታላቁን ቤተ መንግስት ጨምሮ መመልከት የሚሰጠን ጥሩ እይታ ነው። እንግዲህ ባለ ግርማ ሞገሱ የንግድ ባንክን ህንፃን ፊት ለፊት እያያችሁት ነው ያላችሁት። እንግዲህ ስለዚህ እሱም ደግሞ በሚገርም ገጽታ ላይ እዚሁ በአንድ ቦታ ላይ ሆነን ሳይንስ ሙዚየም ላይ ሆነን በሚገርም እይታ እንመለከተዋለን። ራሱን የቻለ አምፊ ቲያትር አለው። ይህ አምፊ ቲያትር የሚያሳየው ከዋናው እንደምታውቁት የዚህ ስትራክቸሩ አሰራሩ ሰርኩላር በሆነ ወይም የቀለበት ቅርጽ ነው ያለው። በዛ መሰረት መሃሉ ላይ የምንመለከተው ክፍተት መስሎ የሚታየን ነገር በጣም ውብ የሆነ እይታ እንደምታዩት ማለት ነው። የአምፊ ቲያትር ቦታ አለው። እዛ ቦታ ላይም ደግሞ የተለያዩ የአርት ስራዎችም ሊቀርቡበት የሚችሉ አስፈላጊ በሆነበት ሁኔታ እንመለከታለን። ህንፃው እንደምታዩት ከላይና ከታች የተለያየ ገጽታ አለው። ውስጥ ለውስጥ ከፍታ አየር ላይ ያለን የሚመስለን በተወሰኑ ምሰሶች ላይ ቆሞ ማለት ነው። ይህም ራሱን አስገራሚ እይታ ነው የሚሰጠውና እዚህ ውስጥ ገብቶ መመልከት በራሱ የኪነ ህንፃውን ውበትም ለማድነቅ ለመመልከት አዲስ ነገር ለማየት ማን ይጠላል? ደስ ይላል። በደም እዛም ስነ ጥበብም ሚል ሲያም የተካተተበት እሱም ስላለ ዋናነት ሳይንስ ሙዚየም ነው የሚባለው ይሄ ቦታ ላይ ማለት ነው። ነገር ግን ተያይዞ የተለያዩ አንደኛው ዘርፍም ስለሆነ እነሱንም ለመመልከት እድል የሚፈጥርልን ነው የሚሆነው። ስለዚህ እኛን ጨምሮ ሌሎች አካላትም እዚህ የመጡ ይጎበኛሉ ማለት ነው። ሮቦታችን ይሄ መከላከያ ሰራዊታችንን ያግዛል ብለን ነው የምናስበው። እንግዲህ አንተ መገጨት አስባል ማለት ነው። አዮ እየፈተንከው ነው ነው። ስለዚህ ባለበት ቦታ ላይ ነው የሚቆመው፣ ሴንስ ያደርጋል። ስለዚህ በጣም ከዚህ እባክህን መንገድ ልቀቅልኝ። ስለዚህ መንገዴን አትዝጋቢ ነው ያለ፣ አቅጣጫውን ያያል። በጣም መልካም ቆይታ እያደረግን ነው። ተመልካቾችን በጣም ብዙ ነገር እየተመለከቱ እንደሆነ ተስፋ እናደርጋለን። እዚሁ አዲስ አበባ አካባቢ ያሉት እንግዲህ በአካል መጥተው እውነት ነው መጎብኘት ይችላሉ። ምክንያቱም ለ21 ቀናት ክፍት ተደርጎ እየጠበቃቸው ነው። ከዛ ባሻገር ግን በየቴሌቪዥን መስኮቶቻቸው ደግሞ ቤት አረፍ እንዳሉ እውነት ነው እንደዚህ መለከቱሳል ብለን እናስባለን። አዎ እንግዲህ የሳይንስ ሙዚየም በሀገራችን ላይ ያው የመጀመሪያው ነው፣ ለአህጉራችንም በጣም ትልቁ ነው። ስለዚህ ሳይንስ ደግሞ ለማደግ ለመስፈንጠር ትልቅ እድል የሚፈጥር ነው። ይሄ እኛ በዚህ ዘመን ላይ የምንገኝ ወጣቶች በጣም ታዳጊዎች በተለይ ደግሞ በልዩ ትኩረት ሊጠቀሙበት የሚገባ ነው። የከፍተኛ ትምህርት ተቋማት ሳይንስ ላይ ምርምራቸውን የምታደርጉ ምሁራን በአጠቃላይ እዚህ ዘርፍ ላይ ትኩረትና ፍላጎት ያላቸው ደግሞ እየመጡ ቢመለከቱት እኛም ደስተኞች ነን። እናንተ መጣችሁ ስለጎበኛችሁልን እጅግ በጣም ደስተኞች ነን። በጣም በርካታ ነገሮችን እየተመለከትን ነው። እውነት ነው። ጉዟችን ስለሚቀጥል ተመልካቾችም አብረው እንዲቀጥሉ ቀጣይ ጉዳያችን ምንድን ነው የሚለውን እናስታውቃቸው። አሁን እንግዲህ እስካሁን ድረስ የቆየ ነው በሳይንስ ሙዚየም ውስጥ በመጀመሪያው ክፍል ላይ ያገኘናቸውን የአርቲፊሻል ኢንተለጀንስ ኢንስቲትዩት እና የሌሎች ተቋማትን ወይም ስታርታፖች ደግሞ ያላቸውን እየተመለከት ነው። ነገር ግን ሳይንስ ሙዚየም በጣም ሰፊ ነው።
ስለዚህ አሁንም ጉብኝታችንን እንቀጥላለን። በቀጣይ ደግሞ አንድ አንጋፋ ተቋም አለ ያገራችን ግዙፍ ከአንድ ክፍለ ዘመን በላይ አስቆጥሯል። እሱ ጋር ወስዳችሁና ከሚመለከተው የሐላፊ ጋር ደግሞ አገናኝቻችሁ ጉብኝታችሁን ተቀጥላላችሁ ማለት ነው። ወደፊት እንሂድ። እሺ። ተመልካቾቻችን ቆይታችን ቀጥሏል። እንግዲህ ዞር ዞር ይያለን ብዙ ነገሮችን ተመልክተናል። አሁን ደግሞ መዳረሻችን ጋር አለን። እውነት ነው። በቻል ነው አቅም ጊዜ በፈቀደልን እንግዲህ የአርቲፊሻል ኢንተለጀንስ ኢንስቲትዩት ሙዚየምን ተመለከተን። ነገር ግን በሳይንስ ሙዚየም የሚኖርን ቆይታ እዚህ ጋር ያበቃል። ቀጥሎ ወደ ምን መለከተው ሌላ ክፍል እንሄዳለን ማለት ነው።